ትላንትናው ስያሽም ንፋችቱን ነገር ዛሬ ስታስታውሱ በራስ መተማመን ይሰጣችኋል። ዛሬ የምታደርጉት ነገር ለነገ በራስ መተማመን ወሳኝ ነው። በራሳችሁ ፊት እናንተ ራሳችሁ ትልቁን ነገር አድርጋችሁ በራሳችሁ ከኮራችሁ በራስ መተማመን እናንተ ይሆናል። ማንያዘዋል እንዴት ነው በሰዎች ፊት በራስ ተማመን የነገሬን ማድረግ የምችለው? መጀመሪያ በራሳችሁ ፊት ስታደርጉ ነው። በንቃት ለራሳችሁ ነግራችሁ አየሽ ይሄንን ነገር ዛሬ አደርጋለሁ፣ ሞያዬን አሳድጋለሁ፣ ብዙ ሰዎች የማይሰሩትን ነገር እሰራለሁ። እኔ ራሴ ሚዲያ ሳይኖር ሶሻል ሚዲያ ሳይኖር ካሜራ ሳይኖር ጓደኞቼ ሰዎች ማየና ባይ ሳይኖር እኔ በኔ ፊት አደርጋለሁ ብላችሁ ስታደርጉት ያሸነፋችሁ ስትመጡ ስታስታውሱ በራሳችሁ ትኮራላችሁ። ማን ምን ያመጣል? ራሳችሁ አይታችሁ አድነቁ ካደረጋችሁ ፔሬድ